بسم الله وولد ومنفس قدوس أهدو أملاك آمين بكريستوس وندموشي إهتوشي وناتشي وندمن كرماتشي وندمن سنبتاتشي بشرنتو يتبقن يدمي دهار عدر رغن يقدساني نبيات أملاك يهاريات أملاك يصادقان يسمايتات أملاك ينفتاري لولك زيابهر سمو كاسناف كاسناف يكبر يتمسكنا يهون آمين مزمور زمر اللهم مزمور أشين أتنا وجب ببزا أيتنا الحزبون سيابزا بيوت لهيوت عندي أرتونا الزيابير ما تشتونا اللي ملهم مزمور زمر اللهم بزيابير سم النزمر Exactly,
ፈጥሯል ዙሪያችን ስማአብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በክርስቶስ ወንድሞቼ እህቶቼ ሆናችሁ እንደምን ከረማችሁ እንደምን ሰነበታችሁ? በቸርነቱ የተጠበቀን የድሜ ደሃል አደረገን ዛሬም ይሄን ቀን በተለይም ለይቶ እቺን ሰዓት የሰጠን አባቶቻችን አምላክ እግዚአብሔር ስሙ ካጽናፍ እስካጽናፍ የከበረ የተመሰገነ ይሁን። እንደምን ሰነበታችሁ እንደምን ከረማችሁ? እግዚአብሔር አምላክ ስለዚህ ቀን ስለዚህ ሰዓት የተመሰገነ ይሁን። እንግዲህ እግዚአብሔር ቢረዳን ዛሬም እግዚአብሔር መንፈስ ቅዱስ ለኔና ለእናንተ ያለውን ሐሳብ ያስተምረናል። አስተማሪያችን እግዚአብሔር ነው። እኛ ሁላችን ተማሪዎች ነን። እግዚአብሔር ቢረዳን ባለፈው ጥቂት ሳምንታት አልነበርኩም ግን ከዛን በፊት ወገኖቼ ስንማርበት ወይም ጀምረን የነበረ ርዕስ ከፈተናዬ በኋላ እንደ ወርቅ ሆኜ ወጣለሁ በሚል በፈተና ዙሪያ እየተማርን ነበር። ስለዚህ አሁንም በዚህ ርዕስ ላይ እንቆያለን። አንድም በኔ አስተያየት በዚህ ፈተና በመላበት ምድር ይሄ ትምህርት አስፈላጊ ነው ብያምናለሁ። እንደኔ ሐሳብ ቢሆን ወደ ሌላም ርዕስ በተሻገን ደስ ይለኛል ግን ከዚህ የተሻለ ርዕስ ወገኖች በዚህ በፈተና እንደ ግለሰብ እንደ ቤተሰብ እንደ ሀገር እንደ ሀጉርና እንደ ዓለም ፈተና የበዛበት ጊዜ ስለሌለ በእያንዳንዳችን ህይወት ውስጥ ልዩ ልዩ ፈተና ስላለ ወገኖቼ ይሄን ፈተና ትምህርት ላይ መቆየቱ አስፈላጊ ይሆናል። በአጋጣሚ ሆኖ ባለፉት ጥቂት ሳምንታት ስላልነበርኩ ትምህርታችንን ትንሽ ወደ ኋላ ሄዶ መከለስ ማስፈላጊና ጠቃሚ ስለሚሆን ከኋላ ከለስ አድርገን እንቀጥላለን። አባቶቻችን አምላክ እግዚአብሔር በመካከላችን ሆኖ ወገኖቼ ምድራዊ ያልሆነ ሰማያዊ ሐሳቡን ይግለጥልን። እንግዲህ የጀመርነው ርዕስ ከፈተናዬ በኋላ እንደ ወርቅ ሆኜ ወጣለሁ በሚል ነበር። ወገኖቼ ይሄ ቃል የኔ ቃል አይደለም። ይሄን ቃል
የተናገረው አባታችን ጻድቁ ኢዮብ ነው። ጻድቁ ኢዮብ በፈተና ውስጥ በሆነ ሰዓት ያው ዙሪያውን በፈተና ተከቦ ቀኑ ጨልሞበት በነበረበት ሰዓት በመንፈስ ቅዱስ ሆኖ ከፈተናዬ በኋላ እንደ ወርቅ ሆኜ ወጣለሁ፣ አው አሁን በህይወቴ ፈተና አለ፣ ነገር ግን ከፈተናዬ በኋላ እንደ ወርቅ ሆኜ ወጣለሁ አለ። ይህን ቃል የምታገኙት በኢዮብ መጽሐፍ ምዕራፍ 23 ቁጥር 10 ላይ ነው። እንግዲህ ሁላችሁ እንደምታውቁት ጻድቁ ኢዮብ በህይወቱ እጅግ የከበደ ፈተና ገጥሞት ነበረ። ይህንን የምናነሳው ወገኖቼ ዛሬ በእኔና በእናንተ ህይወት ውስጥ ልዩ ልዩ ፈተና አለ። የኢኮኖሚ ፈተና ሊሆን ይችላል ወገኖቼ፣ የጤንነት ፈተና ሊሆን ይችላል፣ የልጆች አስተዳደግ ፈተና ሊሆን ይችላል፣ የሥራ ፈተና ሊሆን ይችላል፣ የሀገር ፈተና ሊሆን ይችላል ሌላ። ስለዚህ ብዙዎቻችን በእኛ ውስጥ ያለው ፈተና እኛ ላይ ብቻ የደረሰ ይመስለናል። ብዙ ሰዎችን በአጋጣሚ ድሉ አግኝቼ በተለያየ ጊዜ አወራለሁ፣ አናግራለሁ። ብዙ በህይወት ውስጥ በፈተና ውስጥ ያሉ ሰዎች ሳናግራቸው በጣም ከሚደንቀኝ አንድ ነገር ሁሉ ሰው ወገኖቼ እሱ ብቻ የተበደለ እግዚአብሔር እሱን ብቻ የረሳው ነገር ሁሉ ለሱ ብቻ የጠመመ ይመስለዋል። ለዚህ ነው እዚህ ትምህርት አስፈላጊለት። እውነታው ግን ወገኖቼ ሰው ሁሉ የራሱ ፈተና አለ። ምንም የህይወት ስኬት ጫፍ ላይ የደረሱ ሰዎች ቢሆኑ አለያም ደግሞ ወገኖቼ በህይወት ታችኛው ጥግ ላይ የሚገኙ እህቶች ወንድሞች ቢሆኑ የራሳቸው ፈተና አላቸው። ስለዚህ ሰው ሁሉ የራሱን ስለሚመለከት የራሱና የራሱን ብቻ ስለሚያይ እንጂ ወገኖቼ ሰው ሁሉ አዎ የራሱ ፈተና አለው። ስለዚህ ይሄን የኢዮብን ታሪክ አንስተን ስንማር ወገኖቼ እንዲጠቅመን እንድንጠቀምበት የራሳችንን ፈተና በጎን ለጎን እያሰባችሁ ይሄን ቃል እግዚአብሔር ስሙት። ለምን ያስፈልግ ይመስላችኋል? ምናልባት ይገባኛል፣ ይሄ የፈተና ትምህርት ከባድ ትምህርት ነው። ሰውም ታግሶ ለመስማት ይከብደዋል። ነገር ግን እግዚአብሔር ረድቶን ጥቂት ነገር መማር ብንችል አስተሳሰባችን ትንሽ መቀየር እንችላለን። ስለ ፈተና አስተሳሰባችንን ደግሞ ትንሽ በቀየር ቁጥር ወገኖቼ ፈተና እድል ፈንታ ይሆንልናል። ለዚህ ነው ከፈተናዬ በኋላ እንደ ወርቅ ሆኜ ወጣለሁ። እውነት ነው ወገኖቼ፣ እውነት ነው። ስለዚህ የዚህ ትምህርት ዓላማው ምንድን ነው ብላችሁ ብትጠይቁኝ እንደ እግዚአብሔር ሐሳብ ለሚጓዙ ሰዎች እግዚአብሔርን አምላኬ ነህ፣ እግዚአብሔርን ፈጣሪ አባቴ ነህ ብለው ለሚጓዙ ሰዎች በሕይወታቸው ወገኖቼ ፈተና ቢመጣባቸው ወይ ፈተና ቢከሰትባቸው ለመልካም ለበጎ ሊያሳድጋቸው ሊያጠነክራቸው እንደ ወርቅ ነጥረው እንዲወጡ ነው ወገኖች። እንደ እግዚአብሔር ሐሳብ ሄዳችሁ ፈተና በሕይወታችሁ ቢገጥማችሁ ወገኖቼ ከፈተና በኋላ እንደ ወርቅ ሆናለ። ለዚህ ነው እንግዲህ ይሄ አባታችን ጻድቁ ኢዮብ ከፈተናዬ በኋላ እንደ ወርቅ ሆኜ ወጣለሁ። የሚገርም ነው፣ የሚገርም ነው። ከፈተናዬ በኋላ እንደ ወርቅ ሆኜ ወጣለሁ። አሁን መሰረታዊ ጥያቄ ለመሆኑ ግን ኢዮብ ጻድቁ ኢዮብ አባታችን የገጠመው ፈተና ምንድን ነው? እስቲ እኛስ የገጠመንን ፈተና ጎን ለጎን እያየን እንሂድ በህሊናችን። ደግሞስ ጻድቁ ኢዮብ እንዳለው ከፈተናው በኋላ እንደ ወርቅ ሆኖ ወጥቷል ወገኖቼ? አዎ አዎ፣ ወጣ ወገኖቼ። ጻድቁ ኢዮብ የነበረበት በጣም ረጅም ጊዜ ነው። አዎ ከአራት ሺህ ዓመት በላይ ዘመን ነው። ግን ጻድቁ ኢዮብ እስከ ዛሬ ድረስ ለእኛ አጥቢያ ኮከብ ሆኖ ያበራልናል፣ እንደ ወርቅ ያበራልናል።
ትግስትን ከሱ እንማራለን አያችሁ ከፈተናዬ በኋላ እንደወርቅ ሆኜ ወጣለሁ ወጣ እነትም ወጣ ከፈተና በኋላ ይገርማችሁ እንመጣበታለን እና ስለዚህ እኛም ደግሞ ወገኖቼ በህይወታችን ፈተና ቢገጥመን እኛ ብቻ አይደለም ጎረቤታችሁን ጠይቁስቲ አብራችሁ የምትሰሩበት ሰው ጠይቁስቲ ወንድሜ አሁን ህይወት ውስጥ ፈተና አለብህ ወይ እኔ እኮ ፈተና አለብኝ ሰው ሆኖ ፈተና የሌለው የለም ዲፈረንስ ወይ ልዩነቱ መጠኑ አይነቱ ነው የሚለያየው ስለዚህ ሰው ሆኖ ፈተና የሌለበት ሰው የለም ለምሳሌ አንዳንድ ሰዎች የሚሳሳቱት እኔ የእግዚአብሔር ሰው ነኝ እንዴት ፈተና እግዚአብሔር ያመጣብኛል እንዴት ፈተና ይኖርብኛል ይላሉ ይሄ ካለማወቅ ነው በኋላ እንመጣበታለን ፈተና ወገኖቼ ከብዙ ምንጭ ይነሳል ከሰይጣን ሊመጣ ይችላል ከሰው ሊመጣ ይችላል ከራሱ ከእግዚአብሔር ሊመጣ ይችላል ነገር ግን ማወቅ ያለብን እግዚአብሔር ሰውን በክፉ አይፈትንም ፈተና በሰው ቢያመጣ እግዚአብሔር ሊያሳድገው ሊያጠነክረው ከፍ ሊያደርገው እንደወርቅ ሊያወጣው ስለዚህ ወገኖቼ እግዚአብሔር ሰው ሆኖ ፈተና ያልገጠመው ሰው የለም በመጽሐፍ ቅዱስ ውስጥ የምታያቸው እግዚአብሔር ሰዎች አንዳቸው ያለ ፈተና አላለፉም ስለዚህ ለምሳሌ አባታችን አብርሃምን ብትመለከቱ ብዙ ፈተና በህይወቱ አሳልፏል እንግዲያው ወገኖቼ አግሊሉ እኔና አንተ ከአብርሃም እንበልጣለን ኤልሳቤት እኔና አንቺ ከአብርሃም እንበልጣለን ይሄ እግዚአብሔር ሰው ተፈትኖ አለፈ አንድ ምሳሌ ብቻ ልስጣችሁ አብርሃም ወገኖቼ ሌላውን ፈተና ተታችሁ እንዲሰደድ የደረሰበት ፈተና ቀርቶ እግዚአብሔር ራሱ አብርሃምን ፈተነው ይላል አብርሃም አብርሃም አንድ ልጅ ብቸኛውን ልጅ የሚቃጠል መስዋዕት አድርገህ ስጠኝ የሚቃጠል መስዋዕት ለእግዚአብሔር ቀርቦ ኮርማ ወይም ወገኖቼ የበግ ወይም የፍየል ደም ፈሶ ተቃጥሎ ሞራው ተቃጥሎ ወገኖቼ በእግዚአብሔር ፊት መልካም ሽታ እንዲሆን ይቀርባል በብሉይ ኪዳን ዘመን ግን እግዚአብሔር አብርሃምን አብርሃም ሆይ ልጅህን አንድ ልጅህን የሚቃጠል መስዋዕት አድርገ ማረድ ብቻ እኮ አይደለም የሚቃጠል አቃጥላ ቀርብልኛል ይሄ የአብርሃም ፈተና ነው ወገኖቼ አብርሃም ግን ወገኖቼ ያለፈው እነተማ ቀርበው እንጨቱን ረበረበ ልጁንም ማሰረ በመሰዊያው ላይ ያቀረበ ግን እግዚአብሔር አየውና አብርሃም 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 ልብህን አይቻለው በልጅህ ላይ አንዳች ነገር አታድርግ ይልቁንም ካንተ በስተጀርባ በእጸ ሳቤቅ የታሰረ አውራ በግ አለና እሱን መስዋዕት አድርገህ የሚቃጠል አድርገህ አቅርብልኛል ከዛም ጊዜ በኋላ ነው እንግዲህ አብርሃምን እግዚአብሔር ወዳጄ አለ የምወደው አብርሃም ለዚህ እኮ ነው ስንጸልይ የአብርሃም አምላክ የይስሐቅ አምላክ የያዕቆብ አምላክ ብለን እንጸልየው እኛ ብቻ አይደለም ሙሴ ሲጸልይ ሰምታችሁታ ወይ አብርሃም አምላክ ተንበርክኩ ወይ ይስሐቅ አምላክ ወዳጆቹ ነው ለምን አብርሃም የእግዚአብሔር ወዳጅ ነው ወገኖቼ የእግዚአብሔር ወዳጅ የሆነው ከፈተና በኋላ ነው አብርሃም ብቻ አይደለም ሌላ አንድ ሰው ልጨምርላችሁ ይስሐቅ ወገኖቼ ይስሐቅ በህይወቱ በፈተና ውስጥ አልፏል የመጀመሪያው የሱ ፈተና ኢሳቅን ታስታውሱ ከሆነ ልጅ በማጣት ተፈተነ ዛሬ ብዙዎቻችን ልጅ የለኝም ትዳር አለኝ ግን ልጅ የለኝም የኢሳቅ የመጀመሪያው ፈተና ልጅ ማጣት ነበር በኋላ ነው እግዚአብሔር የሰጠው ይሄ ብቻ አይደለም በሚኖርበት ሀገር ወገኖቼ ኃይለኛ ረሃብ ተነሳ በሀገሩ ላይ ኃይለኛ ረሃብ ተነሳ ስለዚህ ወደ ስደት ሄደ ይላል ይሄም ሌላ ፈተና ነበር ለይስሐቅ ወገኖቼ በስደት ላይ ያለ የምታምር ርብቃ የተባለች ሚስት አለችው የሀገሩ ሰዎች የግራራ ሰዎች እቺን የሞዳትን ሚስቴን ይወስዱብኛል ብሎ ፈርቶ አየሽ ርብቃ ያላት
زياغر سوتشن داي قدرني واندمي نو بيعلى إيم لسو ليلا فتنا نبر بيت إني أهون زيغا هون من تاريخات شون على ما الله شون just flavor يكزيابير سوتشون وغنوتشي يا لفتنا يا لفتنو ما ناتشون نك بعديس كيدان بتمتو نك دوس باولوس نك دوس بيتروس بفتنا وستالفو ليلو تشو بسيف عنقتاتشو تقرطو ليلو تشو يقول كل تدنك الدوس بيكروس تسكلو بفتنا وستالفو لذي نوم قديه عباتاتشن يوب كفتنا يبوهالا اندور كونيو تانرو وقالو تشي كفتنا يبوهالا اندزانو منو تاو سلفتنا تنش اندن الردانو يزي تمرتالاما سلفتنا فتنا وقالو تشي فتنا ملكام نو لقزيو يامان لقزيو ياسچنقال فتنا ሲታለፍ ግን ማደግ አለ فتنا ሲታለፍ ግን ጠንክሮ መውጣት አለ ወገኖቼ አው ከፈተነ አይ በኋላ እንደወርቅ ሆኜ ወጣለሁ እንግዲህ አለው ጻድቁ አባታችን ኢዮብ ነው ለመሆኑ አባታችን ኢዮብ ማን ነው ወገኖቼ አው አባታችንስ መጽሐፍ ቅዱስ ስለ አባታችን ስለ ጻድቁ ኢዮብ ሲናገር እንደዚህ ይለዋል እጅግ ጻድቅ ሰው ነበር በአለም ላይ እንደ ኢዮብ ጻድቅ ሰው ነበር ግን አይገርማችሁ ይሄ ሰው እንኳን ተፈታ ይሄ እኮ እግዚአብሔር ሰው ነው ለዚህ ነው አንዳንዶቻችን ፈተና በህይወታችን ሲመጣ እናጉረምርም yes it is so painful yamman ግን ስለ ፈተና ሐሳቡ ትንሽ ከገባን ፈተናችንን ቢያንስ በጸጋ እንቀበለዋለን አያችሁ የተሳሳተ ውሳኔ አንወስኑ ብዙ ሰዎች ፈተና በህይወታቸው ሲመጣው ገኖቼ በጸጋ ተቀብለው በእግዚአብሔር ላይ ተጣብቀው እንደማለፍ ወገኖቼ የተሳሳተ ውሳኔ ይወስኑና የራሳቸውንም የሌላም ህይወት ያጠፋሉ ስለዚህ ኢዮብ ማን ነው ብለን ብንል ይሄ የእግዚአብሔር ሰው ፍጹም ጻድቅ ሆነ እንደዚህ ይላል ኦጽ በሚባል ሀገር ስሙ ኢዮብ የተባለ አንድ ሰው ነበር ያም ሰው ፍጹምና ቅን እኔ ሰው እንደሆነ ፍጹምና ቅን እግዚአብሔርን የሚፈራ ከክፋት ሁሉ የራቀ ሰው ነበር ይላል ደግሞ ሰው ነው ኢዮብ ይሄን ሰው ነው እንግዲህ ፈተና ኃይለኛ ፈተና ከባድ ፈተና የገጠመው ግን እግዚአብሔር ረድቶት ስለፈተና ተረድቶ ስለነበረ ከፈተናዬ በኋላ እንደወር ቆንጆ ወጣል ያለሱ ስለዚህ መጽሐፍ ቅዱስ ምን ይላል እንደ በመድር ላይ እንደ ኢዮብ አይነት ጻድቅ ሰው በመድር ላይ አልነበረም ይላል እነተም ይሄ ሰው በነገራችን ላይ እጅግ ጻድቅ ሰው መጽሐፍ ቅዱስን ስትመረምሩ የኢዮብን ታሪክ ስታጠኑ የሚደንቅ ሰው ለምሳሌ አንድ ምሳሌ ልስጣችሁ ኢዮብ በመሰረቱ እሱ ሲናገር ብትሰሙት እኔ አንድ አጥያት በእኔ ህይወት ውስጥ የለም ይላል አስሩን ተዛዛት እየዘረዘረ ከደረሰበት ፈተና የተነሳ ወገኖቼ ወደ እግዚአብሔር ሲያንጎራጉር እግዚአብሔር ምን አደረኩ እኔኮ ይልና አንድም በደላ አላደረኩ ሌላ አምላክ አላመለኩ ሰንበትን አልሻርኩ በሰው ሚስት ላይ አልተጎነበስኩ ወንድሜን በሐሰት አልከሰስኩ ይያለ ይዘረዘራል ይገርም ሰው ይልና ክራቢ ገባው ምን ነው እግዚአብሔር ይሄን ሁሉ ፈተና መታመጣብኝ አድርጌስ ቢሆን አድርጌስ ቢሆን አንተ ምን ተጎዳ ለምን ይቅራትለኝም በድዬስ ቢሆን ያለ የሚናገር በተቃል ታዲያ ይሄ ሰው ጻድቅ ይሄን ያህል ለማጣላችሁ የፈለኩት ነጥብ ይሄን ያህል ጻድቅ ሰው ነበር ታዲያ ይሄ ሰው አይደለም ስለ ራሱ ኃጢያት ጥንቃቄ ማድረግ ከዚህ አልፎ ወገኖቼ ስለገዛ ልጆቹ ምናልባት ልጆቼ እግዚአብሔርን በልባቸው ሰድበውት ይሆናል ባፋቸው አይደል አም መልካም ልጆች ነው ያሳደጋቸው ባፋቸው ይናገራሉ እንደው ድንገት ባፋቸው በልባቸው እግዚአብሔርን ሰድበው ሊሆን ይችላል
እያለ እለትለስ በቁጥራቸው መስዋዕት እየሰዋ ይጸልይና ይቀድሳቸው ነበር ይላል። ይሄን ያህል ፐርፌክት ሰው አንብብላችሁ እንደዚህ ይላል አይደለም ለራሱ ወገኖች ለልጆቹ ይላል እግዚአብሔርን በልባቸው ሰድበው ይሆናል ብሎ ይልክና ይቀድሳቸው ነበር። እንደ ቁጥራቸው ሁሉ የሚቃጠል መስዋዕት ያቀርብ ነበር። እንደዚሁ ይዩ ጊዜንን ያደርጉ ይሄን ያህል ይሰውዬ ጻድቅነት ባጠቃላይ ዮ ማን ነው ብለን ብንል ወገኖቼ ዮ ፍጹም ቅዱስ የሆነ አው ነቅ የሌለበት የእግዚአብሔር ሰው ነው። እንግዲህ ይሄንን ሰው ነው ፈተና የገጠመው። ይሄ ምን ያስተምረናል መሰላችሁ ወንድሞቼ? እኔ እግዚአብሔር ሰው ስሆን እግዚአብሔርን ሳገለግል ለምን ፈተና መጣብኝ በቤቴ? ለምን ፈተና መጣብኝ በትዳሬ? ለምን ፈተና መጣብኝ በልጆቼ? ለምን ፈተና መጣብኝ በስራዬ? እንዳንል የእግዚአብሔር ሰዎች ሁሉ ፈተና ውስጥ አልፋሉ። ደም የእግዚአብሔር ሰዎች በፈተና እንደወርቅ ነጥረው ይወጣሉ። ትግስቱ ካላችሁ እንማራዋለን። ለምሳሌ የዮብን ፈተና بنመለከት በነገራችን ላይ በእግዚአብሔር ዕውቀት እግዚአብሔር አውቆት ማለት ነው። በእግዚአብሔር ዕውቀት ሰይጣን ከእግዚአብሔር ፍቃድ ወስዶ ነበር ዮብን የፈተነው። አው ከለታት አንድ ቀን የእግዚአብሔር ልጆች በእግዚአብሔር ፊት ቀረቡ ይላል። ሰይጣንም ቀረበ ከየት መጣ አለ። አው ባለም ዞርኳል ወዳጀ ዮብን አየው አየው አለ ሰይጣን ሲከስ አየው ወዳጀ አልከው እግዚአብሔር ወይ እስቲ ያለውን ሰድበት ፍለፊት ፊት አንተ ፊት ሰድብሃላ አያደርገው ማለ እግዚአብሔር። ስለዚህ ሂድ ያለውን ሰድበት ታለ የጸና ወዳጄ ነው አለ ወገኖቼ። ስለዚህ ከእግዚአብሔር ፍቃድ ወስዶ ወገኖቼ በአንድ ቀን ሀብት ንብረቱን አጠፋበት። ከብቶቹን ግመሎቹን በጎቹን ፍየሎቹን አያዎቹን በአንድ ቀን አጣ። ሀብታም ባለጸጋ ወገኖቼ ብቻ ነበር። በአንድ ቀን ወገኖቼ 10 ልጆቹን አለቁበት ሞቱበት። do you understand what i'm saying here do you really understand 10 kids ኔ ልጆች አሉ 10 ልጆቹን በአንድ ቀን አጣ። አያችሁ ሱፈተና አይደለም 10 ልጅ አንድ ልጅ እንዴት እንደሚከብድ የሚያቃቀዋል የልጅን ነገር የሚያቃቀዋል ወገኖቼ። አንድ ታሪክ ልንገራችሁ ትምርቱንም ቀለል ለማድረግ ዛሬ ቀላይ ወደ ጓሮ በዚህ ጋውታለሁ ስለ ልጆች ልነግራችሁ ነው። አራት ልጆች አሉኝ ወላጅ ነኝ ይገባኛል ስል ነው እና ኢዮብን እንድትመለከቱ ነው የሱን ፈተና ክብደት ሶጣ ወፎች በጣም ተንጫጩ ብለጩት ምን ሆኑ እነዚህ ወፎች አልኩና እኔ ወጣሁበት አንዲት አበባ የተከልኳት ስለነበረች አበባዬን ሰሞኑን ውሃ ላገኘችም እንደው ውሃ ልስጣት አያችሁ ውሃ ልስጣት ይሄ ለምን የተከልኳት ነች የዘራዋት ነች። ስለዚህ መልክ የሚገርማችሁ እግዚአብሔር በሱ ውስጥ እንዴት እንደሚያስተምራችሁ ታያላችሁ። ስለዚህ ስለ አበባዬ ጨንቆኝ ነው የወጣሁት ነው ውሃ ይዤ መጥቼ ላጠጣት ተክያት አለው እንድታድግልኝ ፀሐዩ አይለኛ ስለነበር እዚህ ጋር ልነግራችሁ ፈለኩት ስለወላጅ ነው ስለወላጅ ልነግራችሁ ፈልጌ ነው ትምርቱንም ትንሽ ቀለል ለማድረግ ነው። ከዛ ሶጣ እነዚህ ሁለት ወፎች አገሩን ቀውጥ ያረጉት እንደው ቢችሉ በጥፊ ይመቱ እንደው ምንም ነው ይጫሉ ሹ ሹ ሹ ላይ እነዚህ ወፎች አቃለው እንትኑ ላይ አንድ ቤቴ ላይ ቤት ሰርተዋል እንቁላል ለጣሉ ገብቶኛል ግን ምን አደረኩ አሁን ይሄ ሁሉ ምንድነው ብየላለሁ። ሚገርማችሁ ለካ እንቁላሉ ተፈልፍሎ ጫጩቱ መሬት ላይ ወድቋል ማለት አለ መሬት ላይ አርገውታል እኔ ይውደቅ እነሱ ያርጉት አላቅም ግን መሬት አለ አላየሁት እኔ አሁንም ወደ ተከልኩት ወደ ተክሌ ነው ይርኩት ይርኩና ውሃይን አጣጥቼ ስላየሁት ውሃ ሲንጫጩ ግዜ ቆይ ውሃ እንኳን ቢጠጣብ የወፉም ላይ ዝም ይያርገ አለፈ። ግን አንድ ነገር ልንገራችሁ እዚህ ጋር ማመጣ እነዛ ወፎች እኔ ከዛ ወደ ቤቴ እስከገባ ድረስ አካባቢውን ቀውጥ ያደረኩት ለካ እኔ አላወኩም እንዳልኳችሁ የፈለፈሉት እንቁላል ልጅ ስለነበረ
እዛ ጋር እንዳልጋልባቸው ነው ምን አልኳቸው በልቤ ሃይ እኔ የመጣሁት እኔም የተከልኩት ዘር አለ እንደ ልጅ ምን ከባከባው አበባ አለ እ ኢንቨስተርኩበት ነው አያችሁ ማለት ጊዜ እኔ የተከልኩ ነው ስለዚህ እንዲደርቅብኝ አልፈልግም do you understand እንዲደርቅብኝ አልፈልግም ስለዚህ ለሱ ነው የመጣሁት እናንተ ልጅ ለነካ አይደለም እኔም ልጆች አሉኝ የልጅ ነገር ይገባኛል አልኩና መቆየት የነበረብኝ ሰዓት ሳልቆይ ቶሎ ተመለስኩ ታጫጩ በቃ እነዚህ ወፎች ልነግራቸው አልችልም ምን አልኩኝ አይዟችሁ እኔም እኮ ልጆች አሉኝ የልጅ ነገር ይገባኛል ስለዚህ ሰላም እንድሰጣችሁ የሄድኩበትን ጉዳይ ውሃ ብቻ አጠጥቼ ሌላ መምሰራው ነበር ትቼ ወደ ቤቴ ገባሁ ወገኖቼ በዚህ ውስጥ እግዚአብሔር ብዙ ነገር አስተምሮኛል አንደኛ ወገኖቼ እኔ ራሴ ሳላቀው አበባ ለማሳደግ ብዬ ወገኖቼ ዘራው ጽር መብቀል አለመብቀሉ ብዙ ወሬ ያደርገኛል do you understand አሁንኛ ለምሳሌ አገልጋዮቼ እግዚአብሔርን ቃል እንዘራለን በቅሎልን ይሆን ይዞልን ይሆን ብለን እኮ መጨነቅ አለብን እግዚአብሔር ልጅ እስጢፋኖስ ብዙ ልጆች አሉኝ ዘሩ ይበቅል ይሆን በቅሎ ይሆን ብሎ እግዚአብሔር ለካ እንደዚህ ነው ወይ ብዬ ነው ተማርኩ do you understand መጽሐፍ ቅዱስ ላይ ይላል እኮ አንድ ዘሪ ዘራ አንደኛው ወፍ ወሰደው ሌላኛው እንደዚህ ሆነ ያለ ይላል አያችሁ እግዚአብሔር በዛው ውስጥ ያስተምራቸዋል እንዴ የመጣውበት እነዛ ወፎች እንኳን ለልጃቸው ምን ያህል እንደተንጫጩ እኔም ደግሞ ነገሩ ስለገባኝ ወደ ቤቴ ገባው what is my point አያችሁ ይገባኝ ለምን በዛን ወቅት ያልኩት እኔ ልጆች ስላሉኝ ይገባኛል አሁን እዚህ ጋር እናንተ ወፎች አላስቸግራችሁ ወደ ቤቴ ገባለሁ አልኩ ስለዚህ እዩ ባንድ ቀን ያጣው ወገኖቼ 10 ልጆቹን ነው እዩ ፈተና ይገባቸዋል ይሄ ሰው ነው እንግዲህ ከፈተናዬ በኋላ እንደ ወርቅ ሆኜ እወጣለሁ አለ ይሄ ብቻ አይደለም ወገኖቼ ልጆች መሞት ብቻ አይደለም በኋላ ሰይጣን ተመልሶ ይላል አይ እግዚአብሔር አይ ቁርበት ለቁርበት ነው አዎ ስላት አይደለም ነው ጤንነቱን ትንሽ ብትነካው ይሰድባላል አይሰድብም ነፍሱን ምንም አታድርግበትና ይድና ፈጥነዋል ስለዚህ ሰይጣን በኢዮብ ላይ ወገኖቼ ከራስ ጠጉሩ እስከ እግሩ ጥፉ ጥፍሩ በክፉ በሽታ ተመታ ቁስል ተመታ ይላል ይሄም ሌላ የሱ ፈተና ነበር የሚገርማችሁ አካሌ ረዳት ያላት ብትወድቅ አነሳታለሁ ወርቅ ታነሳኛለች በታመም ታስተማመኛለች በትታመም አስተማማታለሁ ያላት ውዴ ያላት ሚስቱ እንኳን አው ወገኖቼ ሰድባው ተፍታባት ሄደች እንደዚህ አለችው አየዮ ምን ቀረ አለችው ተስፋስ ታስቆርጦ ይበለጥ ምን ቀረ እኔ እንኳን በየቤቱ እየቀላቀው እየቀበያ ሀገሩ በየቤቱ እየቀላወጥኩ በላለው እነው አንተ በለሊትና በቀን እዚህ ከክን ታካለ ምን ቀረ እግዚአብሔርን ተሳድበ ሙት አለችው ልክ እግዚአብሔርን በመሳደብ መፍቴ የሚገኝ መስል ይቀርታ እሱ ግን ምን አለ አንቺ ሴት ዳንዳን ሰነፍ ሴት ነሽ እግዚአብሔር ሰጠ እግዚአብሔር ነሳ የእግዚአብሔር ስም የተመሰገነው ዞር በይ አላት ይሄ ብቻ አልነበረም የኢዮብ ፈተና ወገኖቼ የኢዮብ ፈተና ይሄ ብቻ አልነበረም ወዳጆች የተባሉ ከሩቅ አገር የመጡ ወዳጆቹ ሊያጽናኑት ያላዋቂ አጽናኞች ናቸው ነበሩ ያላዋቂ አጽናኞች ነበሩና ወዳጆች ሊያጽናኑት መተው ኢዮብ ይሄ ሁሉ መከራ ያደረሰብህ በኃጢአትህ ነው በበደልህ ነው በክፋትህ ነው ያሉ በቁስሉ ላይ ተሰጥቶት ጀመር ተጨማሪ ተዘጣዘ የሱ ፈተና እንዲቀላል አይደለም ምንድነው ነጥቤው ወገኖቼ ኢዮብ በህይወቱ እጅ ከባድ ፈተናን ያሳልፍ ይሄ ሰው ነው እንግዲህ ከፈተናዬ በኋላ እንደ ወርቅ ሆኜ እወጣለሁ አለ እነተም ወጣ መጨረሻ ዛሬም እግዚአብሔር መንፈስ ቅዱስ ልጆቼ ሆይ እንደ እግዚአብሔር ሐሳብ ከኔ ጋር ይሄዳችሁ ፈተና በህይወታችሁ ቢመጣ ከፈተና በኋላ ወገኖቼ እንደ ወርቅ ሆናችሁ ተወጣላችሁ አይዟችሁ ይለናል እሱንም ያስተምራል አያችሁ አዎ ስለዚህ እንዳለው ወጥቶ ነበር ወይ ከፈተናው እንደወርቁ ሆኖ ብለን ብንል አዎ እንደወርቁ ሆኖ ወጣ እስከዛሬ ድረስ የትግስ የጽናት አባት ሆኖ ለኛ እንኳን ያበራል
ጊዜ ምን ተክሰውባት አይደለም ሁሌ ምን ማረበት ይሄ እኮ ነው ወርቅ ሆኖ ወጣ ወርቅ ያበራል ከርቀት ያበራል አይደለም ይሄን ያልካይ እስቲ የኢዮብን የፈተናውን እንድትረዱት ስለምፈልግ ቀድም ልክ የፈተናው የደረሰበትን ፈተና እንዳየን ሁሉ በፈተናው ምክንያት የተናገራቸው ነገሮች ሀዘኑን እንጉርጉሮን ጥቂት እንመልከት ያን ጊዜ ነው የፈተናን ነገር የሚገባ እስቲ እንጉርጉሮን እንመልከት እንደዚህ አለ በጣም ከማዘኑ የተነሳ ለብዙ ጊዜ ታገሰ ወገኖች ሁሉ ነገር ታገሰ እግዚአብሔርን አመሰገነ በኋላ ግን በቃኛል እንደዚህ አለ ምን ነው እግዚአብሔር እስከ መቼ ነው ይሄን ያህል የምትፈትነኝ ደግሞስ እኔ ምን መሰልኩ እኔ እኮ ደካማው ሰው ነኝ እኔ እኮ የባህር አሳምብሬ አይደለሁም ደካማው ሰው ነኝ በእውኑ እግዚአብሔር ሆይ እኔ ሸክም ሆንኩብህ ይህን ሁሉ የፈተና ዝናብ የፈተና ጎርፍ በእኔ ላይ የምታወርደው በእውኑ ይህን ያህል ሸክም ሆንኩብህ እግዚአብሔር ከበድኩ ይህን ሁሉ ፈተና የምታበዛብኝ ስለምን አንተ ስለምን እኔን ስለአንተ ዓላማ አደረከኝ እኔ አቃለሁ አንተ ዓላማ አለ በዚህ ውስጥ ግን እኔ ለምን መረጥከኝ የሁሉ መከራ አንተ ዓላማ ስላለህ ነው እግዚአብሔር አለና ምን እንዳለ ልንገራችሁ ከእንግዲህ ወዲያ ለብዙ ጊዜ ዝም ብሎ ነበር ብያችኋለሁ ታግሶ ውጦ ነበር ከእንግዲህ ወዲያ አፌን አልከለክለውም አለ ከእንግዲህ ወዲያ አፌን አልከለክለውም ዝምታዬን እሰብራለሁ የመንፈሴን ጭንቀት እናገራለሁ ስለ ሐዘኔ ያወራለሁ የነፍሴን ምሬት እናገራለሁ የነፍሴን ጭንቀት አንጎራጉላለሁ ከእንግዲህ ዝም አልልም አለ ባነብላችሁ ደስ ይለኛል ቃል በቃል ምዕራፍ 7 ላይ እንደዚህ ይላል ኢዮብ ምዕራፍ 7 እንደዚህ ይላል ሲጀምር የሰው ህይወት እኮ ብርቱ ፈተና ነው ብሎ ነው የሚጀምረው ብርቱ ሰልፍ ነው ወንድሞች ትሰማላችሁ ሲጀምር መጀመሪያው ላይ ምድር በምድር ላይ የሰው ህይወት ብርቱ ሰልፍ አይደለም እንዴ በምድር ላይ የሰው ህይወት ብርቱ ፈተና አይደለም እንዴ ብሎ ነው የሚጀምረው ታዲያ እኛ በምድር ላይ ኖረን ፈተና ለማጣ ብንላለን because we did not understand the purpose why we are here እዚህ ለምን እንዳለን ይገባና አይመስለኝም ቢገባን እዚህ የመጣነው ወገኖቼ በቅጣት ነው አዳም አባታችን ሔዋን እናታችን አጠፉ በግዞት ወደዚህ መጣ ግዞት ማለት እስር ቤት ነው በእስር ነው እንድንስተካከል ምድር ወደ ተባለች ከገነት ወደዚህ ተወረወረ እኛ ግን ምድር ላይ ከመታረም ከመስተካከል ይልቅ ወገኖቼ ደስታን ፈለገን እግዚአብሔር ችግሩ አይደለም በዚህ እስር ቤት ሰው ኖሮ ቢደሰት ልክ ማን ባለስልጣኑ ችግሩ እንዳልሆነ እግዚአብሔር በመድር ላይ በነደሰት ችግሩ አይደለም ግን ዓላማውን አንርሳ ማለት ነው እንደዚህ ይላል የሰው ህይወት በመድር ላይ ብርቱ ፈተና ነው በመድር ላይ የሰው ህይወት ብርቱ ሰልፍ አይደለምን ወራቱም እንደምንደኛ ወራት አይደለምን አገልጋይ ጥላ እንደሚመኝ ምንደኛም እንደሞዙን እንደሚጠብቅ እንደዚሁ ጣዬ ከንቱ ወራት ሆነብኝ የድካም ለሊት ተወሰነብኝ በተኛው ጊዜ እንደው መቼ እነሳለሁ ላለሁ ለሊቱ ግን ይረዝማል እስኪ ነጋ ድረስ እገላበጣለሁ ስጋዬ ትልና ጓለብሷል ቁርበቴ ስጋዬ ማለት ነው ቆዳዬ ማለት ነው ቁርበቴ ያፈከፍካል እንደገናም ይመግላል ዘመኔ ከሸማኔ መወርወሪያ ይልቅ ይቸኩላል ያለ ተስፋም ያልቃል አልካለ በኋላ ቁጥር 7 ላይ እነሆ እግዚአብሔር ይላል ህይወቴ እስትንፋስ እንደሆነ እግዚአብሔር አስብ ህይወት እስትንፋስ እንደሆነ አስብ አይኔ መልካምን ነገር ከእንግዲህ ወዲያ አይ በቃ አይኔ መልካምን ነገር ከእንግዲህ ወዲያ አይ የሚያይ ሰው አይን ከእንግዲህ ወዲያ አይ ሞታለሁ ማለት ነው አይኔ በኔ ላይ ይሆናል እግዚአብሔር እኔም አልገኝም አንተ ራስህ ትፈልገኛለህ ግን በቃ አሁን ተስፋ ይቆረጣል አይኔ በኔ ላይ ይሆናል እኔም አልገኝም ደመና ተበትኖ እንደሚጠፋ እንዲሁ ወደ ሲኦል ወይም ወደ መቃብር ማለት ነው እንዲሁ ወደ ሲኦል የሚወርድ ዳግመኛ አይወጣም ወደ ቤቱ ዳግመኛ አይመለስም ስፍራውም ዳግመኛ
أوكم خالب ولا كتر أسران دلائي سلزي هلا عطين الكف الكلكل ومن ناقران بك حزنين ناقران حزنون عند التعود من اللي هنا عملته فتناو بينون عند التردوت كتر أسران دلائي نزيان سلزي عطين الكلكل وم بمنفسي انكتن ناقران له بل ينفسين مريت بعزن انقرى قران له قالوا هلا اغزابير هويت اباك يتاسن السابين زند اني باهر ويس امبري نني اني كنا كما اوسو نني اسامبري مسلكو دي غزوكو مسلكو اغزابير مندنا يومو او اباك يتاسن السابين زند اني باهر ويس امبري نني اني ماغلغاي اصناناني منيتاي يازن غرغرو ياقللنيال باركو غيزي انت بهل متاسفر ارانيال برأيت أصدن تصدن قتنيال إنكل فنقال شلب ندال رونكوكو إنه بتنش بنكل فنقال إنه هما مبيال فبل إيه نقرأ هون بنيال كالبو هلا بت ما إلينا تصفى تصفى عند ما قرط درجة عند درس المياسايو تراس رام مستلاي نفسي عليه نفسي إن كات أنتي لك من مالتهم نفسي كسجاي لك نفسي كمنوري لك مالتهم بموت الشارع بموت كوك زي عبير غانا ميلو نمالت نفسك هاك انتي لك متانك انا موتن مرت اتش يفتنا هم بزاعت مما واني موتشي يزيق علامة يسون يفتنا كبدت لا سياتشنو ينينا ينا انتس فتنا كي يوب غارك قد من اقر ايتانو هالبي ادرسن بتن فتنا هون ايه سو يكونو كفتنا ايبو هالا الا وعلاك زي عبير من فس كندس سيام ملاكتو ندور كوني وطال يا ربي سويا لشر سوني بابو نفسي كاتنتي لك متانك انا موتن مرطش هيوتين ناقوات لزلالم نورور الودم يهيوتين يهيوتي زمن استنفاس نو نا باك توي توي اغزابير اچر كو نو يسو هيوت كو اند استنفاس نو يسو هيوت اند قيزا نو باك توي سو مندن نو تا كبرو زند لبن سين يال تطلبت زند مندن نو هين يال تكتاتلو زند ياك الله تعالى السرهم كنيان فولو تارك مالدا تبغى بنيوزن هول كذي تبغى بنيوزن هول كذي تفتحت تناوزن دلال سو من دنا هول كذي تفتحت تناوزن ده يوم ما تتوني سكما تشينو دولي لا يكرين دول مراكين قان سكوت رزبك توي كمراكين سكوت يسوع همن يسوع قالوا شيء قتامو فتنا هنيها إنكل فم قان ماني تالشا بنكل فنقوان قوسلين اندو برسات نش بل بنكل فتاس فرار رأينا اندو مراكس قوت درس باكتوين قلو چي يغتمون فتنا رسايا چونو عدد قزيك بالمرة داتا چين نغرغروات چين انيا وغنو چي متنش فتنا انقوان فتنا يا انقوان بتقام نانغورا قورا للبك زيابير لاي كن سن رداو ان اعمم مالتي عدلم يعمم مالك فتنا كباد يكونو فتنا قن استساس تنش بالنمار لفتنا لنا ندل تنش نكايرا بزاق زي فتنا اتش لمن يونا نال لأدقات اتش فتنا اتش لمن يونا لتنكار اتش يونا لنا اياتشو دزيالة يمات تتوين يسكما چينو مراك انسكو تدرس يمات لك ان يسكما چينو سوني متتبك وي بردية سندهونا من لادرك اوكي هاتي هاتن سريتشيونا بردييونا اشي من لادرك سلمن اكزيابي هير انين لانتا لاما درك I know. Kalau ati atal serau, gin lantam alkam serano nene merat kengirine namunyal. Silamen ngezabir nesha kumong kubhenin ilal kuter halak. Silamen metlala fieni kratilim, hati atin silamen ataso gnilinim. Aum bemudir ustatay nyallo baka, baka mau mutiin mainat ngerno. Maladat fal kenyal izang zialik kenyim ilal. Ayat cuy hazan yungur gurum bezat. لا ملك كتاج إيه صنعوا عندي بتشرش عليكن بمرافع صوست ستينو يمرافع سبعة ثلاثة ناقرو عند زيلال بمرافع صوست درسو يرماش قال إخزابير نفلكو وده إخزابير سألكو إخزابير سألو تينال سامالي وده كأنيد فلكو سويلم وده غراير وده فيتير وده هلايل سويني أنا نيالايو كله بهلا قتيلم سو نيني أكاني ليونو هونو علينا كفتنا يبوهلا ندور كنيوت ألو لام ببلاشو
እንደዚህ ላይ መከራይ በዛ ፈተናይ በዛ እግዚአብሔርን ጩኸቴን አልሰማም ይላል። ወደ ግራ ቢሄዳል አልመለከተው አው ብጸልይ ነው ማለት ነው። ደገኝሞል በቀኝም ይሰወራል አላዩ ወደ ፊት ይሄዳለው እርሱ የለም ወደ ኋላ ይሄዳለው እኔም አላስተውልም። የሚሄድበትን መንገድ ግን እርሱ ያውቃል። በህይወት ብኖር በሞትም መንገዴን ግን እሱ ግን ያለውበትን ያውቃል ካለ በኋላ ከፈተነኝ በኋላ እንደወርቅ ወጣለሁ ይላል። ሙሉ ቃሉን ላንብብላችሁ ኢዮብ ምዕራፍ 23 ላይ ነው እንደዚህ ይላል። ምዕራፍ 23 ላይ ነው ዛሬም ደግሞ የሐዘን ጉርጉሮ የገና መራራ ነው። እጁ በለቅሶ ጩኸቴ ላይ ከብዳለች። እርሱን ወዴት እንዳገኘው ምን ነው ባወቁ የት እንዳለ እግዚአብሔር ወደ ተቀመጠበት ስፍራ ምን ነው በደረስ በፊቱ የሙግቴን አዘጋጅ ነበር እግዚአብሔርን ሞግተው ነበር ለምን ኃጢአታን ሰራው ከምን የተነሳ ነው የኑሉ ያደረገብኝ ብዬ እሞግተው ነበር ባገኘው። ዋው ምንድን ነው ቆይ በፊቱ የሙግቴን አዘጋጅ ነበር አፌንም በማስረጃ እሞላ ነበር ምን ብዬ አንዲት ኃጢአት አላደረኩም ብዬ። ልክ ነው እውነቱን ነው ይገርማችኋል። ኢዮብን መጽሐፍ ስታጠኑ በጣም ከደነቀኝ ውስጥ አስሩን ትእዛዛት ፈጽም ያለው ይላል። በተራ በተራ እየጠራቸው እያንዳንዱ ከእግዚአብሔር ውጭ ሌላ አምላክ አይኑር ያለውን ፈጽም ያለው ምናምን እያለ በቃ እያንዳንዱ ሰንበትን አክብር ያለው እናትና አባቴን አክብር ያለው ውሸት በኔ ህይወት ውስጥ የለም ስርቆት የለም ዝሙት የለም እያለ ውነትን ይላል። ይሄንን ደርሽበታል እና ምንድነው የሚለው ምን ነው እግዚአብሔር ያለበትን ባወቅ በፊቴ ሙግቴን አዘጋጅ ነበር አፌን በማስረጃ ሞላው ነበር ሞግተው ነበር ማለት ነው። የሚመልስልኝ ቃል ምን እንደሆነ አውቅ ነበር በጣም ደው ምን እንደሚለኝ እስቲ እንደው ይሄንን ያጠፋው ይለኝ ሆን የሚለኝን አስተውል ነበር። በኃይሉ ብዛት እግዚአብሔር ጋር እግዚአብሔር ከኔ ጋር ይሟገት ይሆን ያደምጠኝ ነበር ይላል። ካለ በኋላ ቅን ሰው ከርሱ ጋር በዚያ ይከራከር ነበር እኔም ከፈራጄ ለዘላለም እድን ነበር እኔም ከከሳሼ ከሰይጣን እድን ነበር ከፈራጄ ስለዚህ ጋር እኔም እግዚአብሔርን አግኝቼ ይሄ ጉዳይን ባቀር ከከሳሼ ከሰይጣን ወገኖቼ ከከስከ ለዘላለም እድን ነበር እነሆ ወደፊት እሄዳለሁ እርሱ የለም ወደ ኋላ እሄዳለሁ እኔም አላስተውለውም ወደሚሰራበት ወደ ግራ ቢሄድ አልመለከተውም በቀኝ የሚሰወራል አላየውም የሚሄድበትን መንገድ ግን እርሱ ያውቃል ካለ በኋላ ከፈተነኝ በኋላ እንደ ወርቅ ሆኜ እወጣለሁ አለቀ። ወገኖች እያችሁ ኢዮብ ይሄንን አለ። እዚህ ጋር አሁን ማንሳት እንፈልገው አንድ ነገር አለ። በአጠቃላይ የሆነ ነገር አነሳሉ ሰዓታችን እያለቀ ስለሆነ በቃ ለዛሬ ይበቃል። ሌላ ቀን ምን ማራለ እንደዚህ ነገር ተነጎዳ ምን ማራለ ነው ሁሉም ምን ማራለ። በአጠቃላይ ስለ ምድራዊ ህይወትና ስለ ፈተና ጥቂት ነገር እንመልከት። ምድራዊ ህይወት አስባችሁ እንደው አላቅም ከዚህ በፊት ደጋግሜ ብየዋለሁ ሰዎችን ጠይቄያለሁ ምድራዊ ህይወትን ባጭ ላረፍተ ነገር ግለጹ ብዬ ሰዎችን ሁሉ ጠይቄ ነበር ወዳጆቼ ወገኖቼ። ብዙ ሰዎች ይህን ጥያቄ ለመመለስ ሲቸገሩ አይቻሉ። እናንተስ እስቲ ራስህ ምንድነው what is really life on earth mean ምድራዊ ህይወት ምንድነው ባጭር ብትባሉ ምንድነው የምትሉት? እኔ ወዳጆቼን ካህናቱን ሰባኪ ወንጌል ወንድሞቼን ዲያቆናቱን ልጠየቋቸው አንዱ ምንድነው ብዬ ጠየቋቸው። አንዳንዶቹ ምድራዊ ህይወት ምንድነው በአንድ ቃል እስቲ ንገሩኝ ስላቸው አንዳንዶቹ ምድራዊ ህይወት ከባድ ነው ያለኝ ሰው አለ። ሌላ ደግሞ ምድራዊ ህይወት ቀላል ነው እንደያዘው ነው ያለኝ ሰው አለ። ሌላው ምድራዊ ህይወት እጅግ ውስብስብ ነው በአንድ አረፍተ ነገር ሊገለጽ አይችልም ያለኝ ሰው አለ። ሌላው አንተ እስጢፋኖስ ትቀልዳለህ ምድራዊ ህይወት አሁን እውነት ትቀልዳለህ ይሄን አሁን እንደ ጥያቄ ብለም ጠይቀ ያለኝ ሰው አለ። ግን በመጨረሻ ወደድኩት ያን ሰው ይነገረኝ ምድራዊ ህይወት የፈተና ቦታ ነው። አንድ ፈተና ሲመጣ ትፈተናለህ እሱን ስታልፍ ሌላ ይዘጋጅልሃል። ሁለተኛ ፈተና ሁለተኛውን ስታልፍ ሌላ ይዘጋጅልሃል። ሶስተኛ ፈተና ሶስተኛውን ስታልፍ ሌላ ይዘጋጃል። ምድራዊ ህይወት ማለት በምድር ምድራዊ ህይወት ማለት የፈተና ቦታ ነው ተፈትነ የምታልፍበት ነው አሉ። ዋው በእንግሊዝኛው ይሰድ life is a challenge you have to pass it። አያችሁ ምድራዊ ህይወት እንደዚህ ነው።
فتنا دغمو وغنوچ يميمطاو بهوتاچين لياتنكرن ليابرتان لياسادغن نو مثالي لستاچو بالفو غزي ستتكمي نبراچو مثالي لستاچو እኛ ሆንኩ ዛሬ ያለንበት ደረጃ ለመدرس በስራ ዓለምም ለመስራ ወገኖች ፈተና እኮ አልፈን ነው አንደኛ ክፍል ሁለተኛ ሶስተኛ አራተኛ አይደል ኤሌመንተሪን ጨርሰን በፈተና ወደ ጁኒየር ጁኒየርን ጨርሰን ፈተና በፈተና ወደ ሲኒየር ሲኒየርን ጨርሰን በፈተና ወደ ኮሌጅ ገባን ፈተና እኮ የመጣው ለያሳድገን ነው ለጊዜው ግን ፈተና አው በቃ ማናችን ፈተና ደስተኛ ሆነን ወስደን እናቃለን የተዘጋጀን እንኳን ብነው ፈተና ወገኖች በቃ ደስ ያሰኝ ግን የሚመጣው ለያሳድገን ነው ልብ በሉ ይሄ በትምርት ቤት ያለውን በስራ ዓለምም እንደዚሁ ነው ጀማሪ ሰራተኛ መካከለኛ ወቀት ያለው ሰራተኛ ሲኒየር ስታፍ ለምን ወገኖች የተፈተነን ነው አያችሁ ወደ ላይ ፈተና በህይወታችን የሚመጣው ወገኖች ለያሳድገን ነው ፈተና በህይወታችን የሚመጣው ወገኖች ጠንክረን እንድንወጣ ነው በህይወት ፈተና የመጣው ለዚህ ነው ከፈተናዬ በኋላ እንደወርቆኝ ይወጣል ያች ስለዚህ ምድራዊ ህይወት ምንድነው ብለን ምንል ወገኖች ምድራዊ ህይወት የፈተና በኋላ ምን ማለት ነው አንዱን ስትጨርሱ የሚቀጥለው ይዘጋጅላችሁ ለጊዜው አስጨንቆቻችኋል ግን ስታልፉ ለዚህ ነው እንደተጨነቁ ሌላ ፈተና ይመጣላችሁ እሱ ስታልፉት ሌላ ፈተና ይመጣል እሱ ስታልፉ ሌላ ፈተና እሱ ስታልፉ ይሄን ነገር በደንብ ማስተዋላችሁ ታውቃላችሁ ከዛም በኋላ ዴ ምን ሆኜ ነው ይሄን ያህል ፈራሁት ይሄን ፈተና እንላለን አያችሁ ፈተና በባህሪው መጀመሪያ ያስጨንቃል ስናልፈው ግን አጠንክሮን አሳድጎን ከፍ አድርጎን እንደሚወጣ አያችሁ ስለዚህ ምድራዊ ህይወት ምንድነው ብለን ምንን ምድር የፈተና ቦታ ነች ተስተካክለን ታርመን ወደ መደበኛ ቦታ ወደ አገራችን እንድንሄድ አገራችን የት ነው አገራችን በሰማይ ነው እቺ ሰው ስር ቤት የሚገባው ታርሞ ተስተካክሎ ማረሚያ ቤት አለኝ ባሉ ተስተካክሎ እንዲወጣ ቆን ሊገሉት ሊያጠፉት ቃል ሚያን ፈተና አይሰጡ ስለዚህ በመድር ስንኖር ወገኖቼ ምድር የፈተና ቦታ ነች ስለዚህ ፈተና ለፈተና we have to be positive ማውደቅ ይኖራል ግን እንደገና ጥንተን ፈተናል ايه بس غالي بمنفساوي هوتم እንደዚሁ ነው ወገኖቼ ፈተና ከሰዎች ሊመጣ ይችላል በስራችን ፈተና ከሰይጣን ሊመጣ ይችላል ፈተና ከእግዚአብሔር ሊመጣ ይችላል አትዘይንዲ ግን ፈተና ከሰይጣንም ይምጣ ከእግዚአብሔርም ፈተና ይምጣ سنአልፈው አጠንክሮ ነው የሚያልፈው አሳድጎ ነው የሚያልፈው ለምሳሌ የኢዮብ ፈተና ከሰይጣን ነው የአብርሃም ፈተና ከእግዚአብሔር ነው አያችሁ ስለዚህ በህይወት ስንኖር በህይወታችን ፈተና አለ በቤታችን ሁላችን ፈተና አለ በቃ እናንተ ላይ ብቻ አይደለም ፈተና ያለው አሁን ኢትዮጵያ ህዝብም ብዙ ጊዜ ማየው በኢትዮጵያም ካሉ ጓደኞች ጋር ሳወራ በቃ ሁሉ ነገርኛ ላይ ማአት ይወረደ አድርገን ነው እኛ ምን ውስጥ አይደለም ወገኖች ከጓደኛዬ ጋር ቀደም ሳወራ አይደለም ሌሎችንም አይን ከፍቶ ማየት ጠይቃል በኢትዮጵያም የባሱ ሀገሮች አሉ እኔ አሁን ወደ ፖለቲካ ላወራችሁ አይደለም እኔ ወደዛ ልሄድ አይደለም እኔ ለፈለኩት በቃ ዓለም ሁሉ በፈተና ነው ለጓደኛዬ ስነግረው ይሄ ሀገር እንኳን በፈተና ላይ ነው አሜሪካ በፈተና ላይ ነች ራሽያ በፈተና ዩክሬን በፈተና ሳውዝ አፍሪካ በፈተና ፓኪስታን በፈተና እንዳለች ነው ያቃል አርጀንቲና በፈተና ወገኖቼ አይ ዊሽ አይ ካን ቴል ዩ ዚስ አሜሪካ ለጓደኛዬ ስነግረው አሜሪካ እንኳን ከሶስት ነው ከአራት ዊክ በፊት በትልቅ ፈተና ውስጥ ነበረች ዴት ሊሚት የሚባል ማለት ገንዘብ ይሄ ገንዘብ ብድር አቅሟ ሞልቶ ክሬዲት ካርዷ ሞልቶ እንደማለት ነው ከዛ ብዙ ሰው አይረዳም ይሄንን አለስ እዛም ተሰሩ ካሉኑ ካሉናችሁ በስተቀር ኮንግረስ ያንን አፕሩቭ ባያደርግ ኖሮ የአሜሪካ ኢኮኖሚ ገደል ይገባል የዓለም ኢኮኖሚ ገደል ይገባል ያንን ተያይዞ ስለዚህ አሜሪካም የራሷ ፈተና አላት ኢትዮጵያ የራሷ ፈተና አላት ሱዳን የራሷ ፈተና አላት ሶማሌ የራሷ ፈተና አላት ወገኖቼ ግብጽ የራሱ ፈተና አለው do you understand ስለዚህ ፈተና በግላችን በማህበረሰብ ደረጃ ፈተና አለብን በቤተሰብ ደረጃ በሀገር ደረጃ በአህጉር ደረጃ ለምሳሌ አህጉር ፈተና በአለም ደረጃ ቁ ፈተና አለ ረሳችሁት እንዴ
ባለፈው መጥቶ ኮሮና ቫይረስ ዓለምን ምን እንዳደረገ ያለም ፈተና እኮ ነው እሱ ብቻ አይደለም ኢቦላ ረሳችሁት እንዴ ያለም ፈተና እኮ ነው ዛሬስ ቢሆን ባለም ላይ ያለው ፈተና አያችሁ እንግዲህ ይሄንን ማነሳላችሁ ለፈተና ያለን አመለካከት ትንሽ እንድንቀይር ነው ፖዚቲቭ አመለካከት ካለን ይገርማችኋል ፈተና ከፈተና በኋላ ወርቅ ሆኖ መውጣት አለ እዚህ ነው እንግዲህ በህይወት ስንኖር ፈተና አለ ወገኖች በቃ ሰው ሁሉ ፈተና አለው ልዩነቱ የፈተናው መጠን የፈተናው አይነት እኔ ፈተና አለ ፕሬዚደንት ባይደን ፈተና አለ ሁሉ ሰው ፈተና አለ ቢል ጌት ፈተና አለ trust me አለ ስለዚህ በህይወት ስንኖር ፈተና አለ እኛ ስለዚህ ስለፈተና ያለን አመለካከት ፖዚቲቭ መሆን አለበት ያስ ያስጨንቃል ምን ጥያቄ የለው ሲመጣ እኮ ፈተና ያማል ኢዮብን እኮ አመመው እስኪናገር ኦፍ ኮርስ ያማል ፈተና ግን ለዘላለም አይደለም ወገኖቼ በሚቀጥለው ምን መጣበት ክፍል አለ ስለፈተና ፈተና ሲያልፍ ወገኖቼ ሰርቶን ያልፋል አንጾን ያልፋል እንደወርቅ አርጎን ያልፋል ስብናችን ገንብቶ ያልፋል ከፈተና ውስጥ ያለፉ ሰዎች አይታችኋል እጅግ ትግስተኞች በልዩ ፈተና ውስጥ ያለፉ ሰዎች ገጥመዋቸዋል ለደስታውንም ሀዘኑንም በልክ የሚይዙ ናቸው በፈተና ውስጥ ያለፉ ሰዎች በጣም የተቆጠሙ ትግስተኞች ፈተና ለምን መሰላቸው አንዱ ጥቅሙ ጸባያችንን አርቆ አስተካክሎ ይሄዳል ስለዚህ ወገኖቼ አሁን ትምርቴን እየተቀለልኩ ነው እዚህ ጋር ለዛሬ አለ ስለዚህ በህይወት ስንኖር ፈተና አለ እንግዲህ ምድራዊ ህይወት ምንድነው ብያቸዋል በፈተና የተሞላ ነው ለዚህ ነው እንግዲህ ኢዮብ ራሱ እኮ ምን አለ ሲጀምር ምዕራፍ 7 በምድር ላይ የሰው ህይወት ብርቱ ፈተና ነው so what do you expect my friend በቃ መጽሐፍ ቅዱስ ነገረኩ ፈተና ነው በምድር ላይ የሰው ህይወት ብርቱ ፈተና ነው በኋላ ላይ ዛሬ አልደርስበትም ስለ ፈተና በደንብ እንማራለን ግን ለምሳሌ አንዳንድ ጊዜ ሰዎች ይሳታሉ አሁን መጽሐፍ ቅዱስ ላይ ስለ ፈተና ይጋጫል ለምክራቱም ጸሎት እንኳን ስናደርግ ወደ ፈተና ታግባኝ ብላችሁ ጸልዩ ተብለናል ይላል ሌላ ጋር ደግሞ ፈተናን ያሸንፉ የህይወትን አክሊል ያገኛሉ ይላል ምን ማለት ነው እንማራለን አይጋጭም ይገርማችኋል እግዚአብሔር ቃል አይጋጭ ይስማማሉ እንጂ እኛ ከተረዳነው ይስማማሉ እንጂ ስለዚህ በህይወት ስንኖር ህይወት በብዙ ፈተና የተሞላን በህይወት ስንኖር ፈተና በብዙ መንገድ ሊመጣ ይችላል ቺም ብቻ ብዬ ተቀላለለዋለሁ አንደኛ ወገኖች የመረዳት ያለብን ልክ እቃ እንደሚፈተን እቃ እንደሚፈተን ታቃላችሁ ፋብሪካ እቃን ሰርቶ ኳሊቲውን ለማረጋጋት ይፈተናል አይደለም እንዴ ወንድሞች ኤኒ ፕሮዳክት መድኃኒት ቢሰራ ትራያል ፒሪየድ አለው ይፈተናል አልበለዚያ ዝም ብሎ ለሰው አይሰጥም ሌላ ነገራችሁ መኪና ሲሰራ አስተውላችኋል አይታችኋል ኒው ብራንድ በየአመቱ አዳዲስ መኪናዎች ሲሰሩ መኪናዎቹን ይወስዱና ከንትን ጋር ያጋጫቸዋል ጥንካሬያቸውን ፈተና እኮ ነው they are testing the car the quality ስለዚህ እቃ እንደሚፈተን ማለት የጥራት ደረጃውን ለማወቅ እንደሚፈተሽ ሰውም እንደዚሁ በፈተና ይፈተሻል ፈተና በህይወታችን ቢመጣ ወገኖች እንድንፈተሽበት ነው ግን ሊያሳድገን ሊያጠነክረን ወርቅ ይወላችሁ ወርቅ ከመሆኑ በፊት የወርቅ አፈር አይደለም የወርቅ አፈር ነው just a soil የወርቅ አፈር ነው አጭ ስሙን ለማለየት ግን አፈር ነው ግን ያን ወርቅ በእሳት ሲፈትኑ ወርቅ በእሳት ከተፈተነ በኋላ ምን ይሆናል የሚያምር ሆኖ ይወጣል ከፈተና በኋላ በምን ተፈተነ በእሳት ለዚህ ነው እንግዲህ ከፈተና በኋላ እንደ ወርቅ ሆኖ ይወጣል አልፈስ ወርቅ እኮ ወርቅ በእሳት ተፈትኖ ነው ወርቅ የሆነው ያልበዛ አፈር ነበር ነው ስንዴ የሚያመርት ወይ በቆሎ የሚያመርት ይሆን ነበር ዝም ብሎት ነው አንድ ነገር ጨምርላችሁ አልማዝ ታቃላችሁ አልማዝ ለምንድን ነው ውድ የሆነው ዳያመንድ why is diamond so expensive do you know that ከወርቅ የበለጠ በብዙ ፈተና ውስጥ ስለሚያልፍ ነው ምን ማለት መሰላችሁ ለምሳሌ ወርቅን ለማቅለጥ 100 ዲግሪ ሴንቲግሬድ ያስፈልግ ከሆነ ዳያመንድን ለማቅለጥ ወይም የዳያመንድን ድንጋይ ለማቅለጥ 1200 ፕላስ ዲግሪ ሴንቲግሬድ ይፈልጋል ስለዚህ አልማዝ ከመሆኑ በፊት በኃይለኛ እሳት መፈተን አለበት
ትረዱኛ አላችሁ? እሱ ብቻ አለም እኮ አልማዝ እኮ ውድ የሆነበት ምክንያት አንደኛ እዚህ ቅርብ እንደወርቅ ቅርብ መሬት ቅርብ አይገኝም. It is found all the way on the earth core. መጨረሻ ቦታችሁ ወደ 500 400 ኪሎ ሜትር ወደ ቁፍሮ ነው የሚገኘው. ለዚህ እኮ ነው ውድ የሆነው. እንዲሁ እንደወርቅ እኮ ቅርብ ቦታ አይገኝም. ከዛም በኋላ እዛ ነው ፎርም የሚያደርገው ስሩ ሃይ ፕሬሸር ኤንድ ሃይ ሂት በእሳት ተፈትኖ ይሄ የከሰል ድንጋይ ነው የሆነው ነገር ሆኖ እንትን ዳመንድ የሚሆነው በፕሬሸር ታች ምድር እንብርት ውስጥ ታች ላይክ 400 500 ኪሎ ሜትር ታች እዛ ውስጥ ኃይለኛ እሳት ኃይለኛ ፕሬሸር ያገኝና ምን ይሆናል ዳመንድ የዳመንድ ድንጋይ ይሆናል ከዛ ቮልኬኖ እሳተ ጎመራ ወደ ላይ ያመጣል ሰው ማይ 500 ኪሎ ሜትር አይቆፍርም ከዛ ወደ ላይ ከመጣ በኋላ ነው ሰዎች የሚያገኙት ውድ የሚሆነው ለዚህ ነው ከዛም በኋላ ይገርማቸዋል ወርቅ ይሰበራል አንድ ነገር ልንገራችሁ ወርቅ ወገኖቼ ይሰበራል I'm sure ይሄ ድሮ ጓደኛ ምንልክ መሆን አለበት ሰላም እግዚአብሔር ይብዛልህ ወንድም anyway work ይሰበራል ዳመንድ እኮ እንዲቀላሉ አይሰበርም do you know that work ይቀልጣል እኮ እዚህ ዳመንድ እንዲህ በቀላሉ አይጠልቅ ለምን ቅድም እንዳቆጭ በኃይለኛ ፈተና ውስጥ አልፋል ስለዚህ ወገኖቼ ለዚህ ነው እንግዲህ አባታችን እዩ ከፈተናዬ በኋላ እንደ ወርቅ ሆኜ ወጣለሁ አለ አያችሁ ስለዚህ የአልማዝ ድንጋይ አልማዝ የሆነው የከሰል ድንጋይ ማለት ነው ዘው ቢተው ኖሮ በኃይለኛ እሳት ባይፈተን ኖሮ ምን ይሆናል የከሰል ድንጋይ ነው የሚሆነው ለባቡር ለምናምን ያገለግላል በቃ ምድር ለአንዳንድ ኤነርጂ ያገለግላል እንጂ እንደ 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 አልማዝ እንደ አልማዝ የከበረ አይሆንም አልማዝ ግን አንዴ ኮ አልማዝ ከሆነች በኋላ ብዙ ሰው እኛም በእጃችን ብዙዎቻችን አንነካለንም አልማዝ ወርቅ ምናልባት ከዛስ በኋላ ከፈተና በኋላ አልማዝ ምንድነው የምትሆነው? ዝም ብሎ እኮ አልማዝ እኮ ዝም ብሎ እኮ አይቀመጥም። የከበረ ቦታ የከበረ ላይ ከፍ ተደርጎ የት ከፍ? ለምሳሌ ንግስቲቷ ጭንቅላት ላይ ንጉሱ ጭንቅላት ላይ did you see about a month ago or 2 months ago ምንልክ? አለም ኪንግ ቻርልስ አላየነውም? በነገራችን ላይ እሱ ዳመንድ ከህንድ የመጣ ነው አሉ በ17ኛው ክፍለ ዘመን። anyway ምንድነው ፈተና? ፈተና በህይወታችን ፈተና አለ። ግን ፈተናው የሚመጣው ወገኖች ሊያሳድገን ነው ከፍ ሊያደርገን ነው እኔ ምሳሌ ሰጥቻችኋለሁ ከኤሌመንተሪ በፈተና ወደ ጁኒየር ከጁኒየር በፈተና ወደ ሲኒየር ከሲኒየር በፈተና ወደ ኮሌጅ ሄድን አሁን ደና አይነቱ 12 ያክፍል ደርሽብ ኖ ነው ፈተና አልገባም እኔ እንደውም ጸሎቱ አባታችን ወደ ፈተና አታግባ ስለሚል እና አልገባም ብለኖረውን ቀልጥ ነበር ወንድሜ ስማ አታምታታ እግዚአብሔር ወደ ፈተና አታግባኝ የተባለው ፈተናና ሌላው የተለየ ነው እሱ ወደፊት እንማራለን ሚጋጭም አይደለም ይገርማቸዋል በነገራችን ላይ ያማርኛው ፈተና የሚለው ቃል አንድ ስለሆነ ሁሉም በአንድ ቃል ያያዋል እንግሊዝኛው እንደዚህ አይደለም ለምሳሌ በአማርኛ ፈተና ማለት መመዘኛ ሙከራ ቴስት እንደዚህ አይደለም ለምሳሌ በእንግሊዝኛው ግን ይለያል ለምሳሌ በእንግሊዝኛው ፈተና ምንድነው ቴስት ኤግዛሚኔሽን ትራያል ቴምፕቴሽን አሁን ወደ ፈተና ታግባን የተባለው የትኛው ይመስላችኋል ቴስት ኮ ወደ ቴስት አታግባን ማለት እኮ አለ ቴስት ማለን እኔና ምንልክ ቴስት ተደርገን ነው ትምህርት ቤት የጨረስነው እሱ እኮ አይደለም እግዚአብሔር ለምሳሌ አባታችን ወይ ወደ ፈተና አታግባን ይሄ የሚለው our father who are in heaven hallowed be thy name thy kingdom come thy will be done on earth as it is in heaven give us our daily bread and forgive our trespasses as we forgive those who trespass against us and lead us not into temptation aye ፈተና የተባለው እዚህ ጋር ቴምፕቴሽን አታግባን ወደ ፈተና የተባለው ቴምፕቴሽን የምትለው አለች do you understand እንጂ ቴስት የምትለው አይደለም አይ እንግሊዝኛው እንኳን ቴስትና ቴምፕቴሽን ይለያያሉ do you understand so እኔ አሁን አስራው ቴክ ፈልደርሽ አይ እኔ ወደ ፈተና አልገባ ወይ ደሞ እስራ ኢንተርቪው ኖሮ ነው ጸሎቱ ወደ ፈተና አታግባይ በየጸልያለውና ወደ ፈተና አልገባም ብል እከስራለሁ ይሄ ወደ ፈተና እንዳትገቡ ጸልዩ የተባለው ቴምፕቴሽን ነው That's why እንግሊዝኛው ስታን ባሁን እኮ ወደ ቴምፕቴሽን አታግባን lead us not into temptation but deliver us from the evil lead us not into temptation but deliver us from evil ከክፉ ይሄኛው ቴምፕቴሽን ነው not ግን ሁለቱም ጋር አሁን በእኛ ብንተረጉመው ምን ብለን ፈተና no my friend ወላን ማራውልን ወደ ፊት እግዚአብሔር ተረዳን ግን ይሄ ሁሉ እናየዋልና የእግዚአብሔር ቃል አይጋጭ እንደም ሌላ ጋር በፈተና የሚጸኑ ብሩካን ናቸው የህይወትን አክሊል ያገኛሉ ይላል ስለዚህ ቅድም ጋር ይጋጭ ነው አይጋጭም እግዚአብሔር ቃል
نسلال تردانون وغنوشي سلازي زارين تمرتز غارين تقلل من دنو يتمارنو بيوت سننور فتنال فتنال غني ميمت او ليها تقفان عدلم ليها سعد بغنو وغنوشي او كف ليها درقل ليها تنكرنو برم بارغا چواس وست بيوتا چوبا فتنال لفواج فتنال ستالفو ادغتال بتمرت بيت مدغتال بسرع عالم مدغتال بمنفسه حيوت فتنا سيتال مدغتال ايوب تفتن الف مدغتال ابراهام تفتن الف مدغتال قدوس باولوس تفتن الف مدغتال ودموتي سلازي اني يزي تمرت علامه سله فتنا يالن استساسب تنش لوط بنادرك بسغاچن بنفساچن متقمنا سلازي يتمارلو بهيوت سنور فتنال دمو اند ترد مفلغبت ምናልባት የስፈተናን ባህሪ ስንመጣበት እናያለን እንጂ አንደኛ ፈተና ለዘላለም አይደለም ፈተና ለጊዜው ምን ይልክ ፈተና ቆለ ጊዜው ነው እናልፋታለን አልፈርኩም ፈተና ለጊዜው እያችሁን ፈተና ለጊዜው ያሳምማል ካለፍነው ግን ውጤቱ ደስ ያሰኛል እንረሳዋለን እንደው ስለዚህ በህይወት ስንኖር ፈተና አለብን ገብቷችሁ ስለዚህ ለፈተና ያለን አመለካከት ትንሽ እንዲቀየር ለማለት ነው እና ትልቁ የተነሳንበት አባታችን ዮብ ምንድነው ያለው ከፈተናዬ በኋላ እንደወርቆ ይወጣል አለ እነትም ከፈተና በኋላ እንደወርቆ ነው ወጣ እግዚአብሔር መንፈስ ቅዱስ ዛሬ ልጆችን በልዩ ልዩ ፈተና ውስጥ እንድትኖሩ ወንድሞች እግዚአብሔር ምን ይላል በኢኮኖሚ ፈተና ቢኖርባችሁ የጤንነት ፈተና ቢኖርባችሁ የልጅ አስተዳደግ ፈተና ቢኖርባችሁ በስራችሁ ፈተና ቢኖርባችሁ በትዳራችሁ ፈተና ቢኖርባችሁ አው ፈተናውን አሸንፉት ጽኑ ከእግዚአብሔር ጋር ለጊዜው ነው ፈተናው ተሰርታችሁ ታልፉበታላችሁ ትታነጹበታላችሁ ከዛ በኋላ መልካም ስብዕና ይዘን እንድንወጣ ያደርገናል አያችሁ እንጂ ፈተና ሲመጣ ላይጣፋናት ነው ኦፍኮርስ የፈተና ሲመጣ በአላማ ይመጣል አንድ ነገር ልንገራችሁ ሌላ ጊዜ መጣበታለን በሰፊ ለምሳሌ ከእግዚአብሔር የሚመጣ ፈተና ሊያሳድገን ከፍ ሊያደርገን እንደ ኢዮብ እንደ አብርሃም ብርሃን እንድንሆን ሊያደርገን ከሰይጣን የሚመጣ ፈተና ሊገድለን ሊያጠፋን ነው ምንም ጥያቄ የለም ነገር ግን ከእግዚአብሔር የሚመጣ ከሰይጣን የሚመጣ ፈተናውን ስናልፍ ጠንክረን እንወጣለን ለምሳሌ ኢዮብ ፈተና ቢያቸው ነው ከሰይጣን የመጣ ነው አብርሃም ከእግዚአብሔር ነው ግን ሁለቱ ከፈተናው ስናልፍ ግን ማደግ አለ መጠንከር አለ አያችሁ ስለዚህ በህይወት ስንኖር ፈተና አለ እኛ ላይ ብቻ አለ ፈተና አለ እስቲ ነገ ጊዜው ሰዱና ጓደኞቻችሁን ቀስላችሁ ጠይቁ ጎረቤቶቻችሁን ጠይቁ አሁን እነዚህ ሰዎች ፈተና አላችሁ በዚህ ቀኝ በኔ ቀኝ አላችሁ በዚህ ጋር በግራም ያሉ ፈተና አላችሁ እኔ ፈተና አለ ሁሉ ሰው ፈተና አለ ምን ይልክ ፈተና አለበት መቅደስ ፈተና አለበት እኔ ፈተና አለ እውነት ነው ዲፈረንሱ መጠኑ ይለያያል ደግሞ ይሄን ስናልፍ ሌላ ፈተና ይመጣል ምክንያቱም ምድራዊ ህይወት ይሄ ነው ያስተማረን የመከረን የነቢያት አምላክ የሐዋርያት አምላክ የጻድቃን የሰማያት አምላክ የኛ ፈጣሪ ሉል እግዚአብሔር ስሙ የተመሰገነ ይሁን ሰላም እግዚአብሔር ይብዛላችሁ ደህና አደሩ እግዚአብሔር ይረዳን እሁድም እንደዚሁ 1 ፒኤም ላይ በዚህ ትምህርት ላይ እንቀጥላለን ሰላም አደሩ ሰላም እግዚአብሔር ይብዛላችሁ ወንድሜ ምን ይልክ ሰላሙን ይልክ